አስር ሲዲቲ እንዴት በቀላሉ እንደሰራኝ በዛሬ ቪዲዮ ማሳያችሁ ይሆናል። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰቡን ትችላላችሁ። ወደ ቪዲዮ። የዌብሳይት ሊንኩ ከታች ዲስክሪፕሽን ቦክስ ላይ አላችሁ። ከዛ በኋላ ኢሜይል ፓስወርድ በማስገባት በቀላሉ ሬጂስተር ማድረግ ትችላላችሁ። ዌብሳይት ላይ ስትገቡ የሚከፈትላችሁ እንደዚህ ነው። ስለዚህ በቀላሉ እዚህ ዌብሳይት ላይ ሬጂስተር በማድረግ እንዲሁም ዲፖዚት በማድረግ ስራውን በመስራት ትችላላችሁ ማለት ነው። ስራውን የምትሰሩት ከዚህ በፊት በተደጋጋሚ እንደነገርኳችሁ የቢትኮይን ላይቭ ትሬድ ዳታ አለ። ያንን ኢቨን ወይንም ኦዶ ማድረግ ትሬድ ማድረግ ትችላላችሁ ማለት ነው። ስለዚህ ዲፖዚት የምታደርጉት ደግሞ እዚህ ውስጥ ከገባችሁ በኋላ ዲፖዚት አማውንት እዚህ ጋር ካስገባችሁ በኋላ ዲፖዚት ሜተር ይጠይቃችኋል። ዲፖዚት ሜተራችሁን ታስገቡና ፔይ ነው የሚል ኦፕሽን አለ። ፔይ ነው ትላላችሁ ማለት ነው። ከዛ በኋላ እዚህ ጋር ፋስት ፔይ ላይ ያመጣችኋል። እዚህ ጋር የምታስገቡት ፔመንት ሜተር አለ። ቲአርሲቲዩና ቢፕቲዩን ያለ በፈለጋችሁ ታደርጉና እዚህ ጋር ፔኖ የሚል ኦፕሽን አለ። ይህንን ታደርጉታላችሁ። ከዚያ በኋላ ራሱ የዩኤስዲቲ አድረስ ይሰጣችኋል። ለአንድ ሰዓት የሚቆይ አድረስ ነው። ስለዚህ ይህንን ወደታች ትወርዱና ስክሮል አድርጋችሁ ኮፒ አድርጋችሁ ወደዚ ዌብሳይት ላይ የፈለጋችሁትን ያህል አማውንት ዲፖዚት ታደርጋላችሁ። ግን ዲፖዚት የምታደርጉት እዚህ ጋር የጻፋችሁን አማውንት መሆን አለበት ማለት ነው። ስለዚህ እንግዲህ እዚህ ዌብሳይት ላይ ግን ማንኛውም ዌብሳይት ላይ ዲፖዚት እንዲሁም ሬጅስተር ከማድረጋቸው በፊት በቅድሚያ የራሳችሁን ጥናት ማድረጋችሁ እንዳትረሱ። ስለዚህ ጨዋታው እንዴት እንደምንጫወት ላሳያችሁ። በቅድሚያ ጂ የሚል ኦፕሽን ውስጥ እንገባለን። እዚህ የዋን ሚነትና የፋይቭ ሚነት ትሬድ አለ ማለት ነው። ስለዚህ እኛ እዚህ ውስጥ ገብተን ኢቨን ወይንም ኦድ ይሆናል ብለን ኢንቨስት ነው የምናደርገው ማለት ነው። ስለዚህ ኢንቨስት ማድረግ የምትፈልጉ ከሆነ የዴሞ አካውንት አለ። በእሱ መጀመሪያ ተለማምዳችሁ በደንብ መስራት ያስፈልጋችኋል። ስለዚህ እሱንም የምታደርጉ ከታች ዲስክሪፕሽን ቦክስ ላይ ያለላችሁ ሊንኩን አስቀምጥላችኋለኝ። በዴሞ አካውንት በደንብ መለማመድ ትችላላችሁ ማለት ነው። በዴሞ አካውንት እንዴት ኢንቨስት ማድረግ እንደምትችሉ የሚያሳይ ቪዲዮ ከዚህ በፊት ማሳይቻችኋለሁኝ። ስለዚህ የዴሞ አካውንት ሊንኩ ከታች ዲስክሪፕሽን ቦክስ ላይ አለ። በእሱ በቅድሚያ በደንብ ከተለማመዳችሁ በኋላ ወደ ሪል አካውንታችሁ ሄዳችሁ መስራት ትችላላችሁ። የዴሞ አካውንት 10,000 ዩኤስዲቲ አካባቢ ይሰጣችኋል። ስለዚህ የዋን ሚኒትና የፋይቭ ሚኒት የሚለው ኢንቨስት የምታደርጉበት ኦፕሽኑ ሁሉም እዚያው ጋር ካለው ጋር ተመሳሳይ ስለሆነ በዚህ መስራት ትችላላችሁ። ስለዚህ ይህ ሰከንዱ 25 ሰከንድ ከመድረሱ በፊት ነው ኢንቨስት ማድረግ የምትችሉት። ሪከርዶችን መመልከት እንዳትረሱ ማለት ነው። ስለዚህ አሁን ኢንቨስት የሚለውን ትጫናላችሁ። ከዚያ በኋላ ኢንቨስት የምታደርጉትን አማውንት አስገብታችሁ ኦድ ወይንም ኢቭን ብላችሁ ኢንቨስት አደርጋላችሁ ማለት ነው። ከዚህ በፊት ኢንቨስት ያደርጋችሁት ወይንም ሪከርዱን መመልከት ትችላላችሁ። ለምሳሌ ከዚህ በፊት ኦድ ሆኖ ነበር፣ ኢቭን ሆኖ ነበረ፣ ኢቭን ሆኖ ነበር፣ ኦድ ሆኖ ነበር። ስለዚህ እንዲሁም ደግሞ በተከታታይ ኢቭን እንዲሁም በተከታታይ ለሰባት ለስምንት ጊዜ ኦድ የሚሆንበት ጊዜ ይኖራል ማለት ነው። የዛን ጊዜ ደግሞ ብትገቡ በጣም ተመራጭ ይሆናል ወይንም ትርፋማ መሆን ትችላላችሁ ማለት ነው። ኢንቨስት ካደረጋችሁ በኋላ ያገኛችሁት ወይንም የሰራችሁት ነገር ትክክለኛ ከሆነ ለምሳሌ ኦድ ብላችሁ ትክክለኛ ከሆነ ታገኛላችሁ። እንዲሁም ደግሞ ትክክለኛ ካልሆነ ደግሞ የተሳተ ከሆነ እንደዚህ ዜሮ ዜሮ ይሆናል። ያገኛችሁት ከሆነ ደግሞ እንደዚህ ያገኛችሁትን ባላንስ ያሳያችኋል ማለት ነው። ትርፋማ ትሆናላችሁ ማለት ነው። ስለዚህ ብዙ ከሰበሰባችሁ ካገኛችሁ በኋላ ወደ አካውንታችሁ ዊዝድሮው ማድረግ ትችላላችሁ። እንዲሁም ደግሞ የቴሌግራም ሲግናል የሚሰጡበት ግሩፕ አለ። እዛ ላይ ግን ብዙም እንድትሰሩ አልመክራችሁ፣ ምክንያቱም ብዙ ጊዜ እነሱ የሚበሉበት ጊዜ ወይንም የሚሸነፉበት ጊዜ ስላለ ማለት ነው። ስለዚህ ቴሌግራም ግሩፑን ከፈለጋችሁት ከታች ዲስክሪፕሽን ቦክስ ላይ እሱንም አስቀምጥላችኋለሁ። ይህን ገብታችሁ ሬጂስተር አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ እንዴት ዊዝድሮ እንደምናደርግ ላሳያችሁ። ከጎጎቢት ከዴሞ አካውንት ዊዝድሮ ማድረግ አይቻልም። ማድረግ የምትችሉት ከሪል አካውንታችሁ ነው። እኔ እንደምታዩት 11 ዩኤስዲቲ አካባቢ ሰርቻለሁኝ። ስለዚህ ዊዝድሮ የምናደርገው እዚህ ጋር እንግዲህ መጀመሪያ ከጉግል አውተንቲኬተር ጋር ሊንክ ማድረግ አለባችሁ። ከዚ በኋላ እዚህ ጋር አድረሳችሁን የምታስገቡበት አለ ማለት ነው። ከዚያ ሊንክ ካደረጋችሁት በኋላ አድረሳችሁን ታስገባላችሁ ማለት ነው። ከዚ ዊዝድሮ ማድረግ የምትፈልጉትን አማውንት ታስገባላችሁ። ለምሳሌ ማውጣት የሚፈልገው 11 ዩኤስዲቲ ነው። ያለውም 11 ዩኤስዲቲ ስለሆነ ማለት ነው። ከዚ በኋላ ሪሲቭ አማውንት 1 ዩኤስዲቲ ይቆርጣል ማለት ነው። ከዚ በኋላ ዊዝድሮ የሚለውን ትጫኑታላችሁ። ከዚያ ኮንፊርም አድርጉ ይላችኋል። ኮንፊርም የሚለውን ትጫናላችሁ። ከዛ ዊዝድሮ አፕሊኬሽኑ በተሳካ ሁኔታ ተልኳል። ወደ ዋሌታችን 5 ደቂቃ ባልሞላ ጊዜ ውስጥ ይገባልናል ማለት ነው። ከዚያችሁ በኋላ 10 ዩኤስዲቲ ወደ ዋሌታችሁ እንደዚህ ይገባል ማለት ነው። ስለዚህ ስራውን መስራት የምትችሉት እንዲሁም ዊዝድሮ ማድረግ የምትችሉት በዚህ መልኩ ነው ማለት ነው። እዚህ ዌብሳይት ላይ እንደዚህ መስራት ትችላላችሁ ማለት ነው። ጂ የሚለው ውስጥ ገብታችሁ በቀላሉ ኢንቨስት እያደረጋችሁ ስራዎችን መስራት ትችላላችሁ። በቅድሚያ ግን ማንኛውንም ስራ ከመስራታችሁ በፊት የራሳችሁን ጥናት አድርጉ። ከዌብሳይት ላይ በተደጋጋሚ እኔ ብር አውጥቻለሁኝ፣ ግን ሪስክ ሊኖረው ይችላል ማለትም ልትከስሩ ትችላላችሁ ማለት ነው። ሁልጊዜ ትርፍ ስለማይኖር ስለዚህ የቻናል ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ማለት ነው። ይመቻችሁ።